ሰላም ጤና ይስጥልኝ ውድ የዩቲዩባችን ተከታታዮች በሙሉ፣ ዛሬ ደግሞ ክፍል ሁለት ይዘንላችሁ መጥተናል። ዩቲዩብ ላይ እንዴት እንደምታደርጉ ክፍል ሁለት ምንድን ነው ማለት ካላችሁ፣ ዩቲዩብ ላይ አንደኛ ራሳችሁ መጠየቅ ያለባችሁ አንሰር ዘ ሁ ኤን ዘ ዋት ኩዌሽን ይላል የውጭ ሀገር ሰዎች ማለት ነው። እና እሱን አሳየን እስቲ ምናምን ካላችሁ፣ ቆይ አንዴ ሊቀየርባችሁ ይችላል እንዳሁን እና answer the who in the what question የሚለውን ነገር በመነግርባችሁ ጊዜ እስቲ ራሳችሁን ጠይቁት እ ራሳችሁን አንዴ ጠይቁት እስቲ እ እኛ ዩቲዩብ ለምንድን ነው የምንሰራው እ ለምንድን ነው የምንሰራው ዩቲዩብ ላይ አንድ ነገር የምንሰራው ለምንድን ነው ብላችሁ ራሳችሁን መጠየቅ አለባችሁ። በረዳ መስራት ነው? ሰዎችን ለማዝናናት ነው? ራሴ ተዝናንች እነሱ ለማዝናናት ነው? እንዴት አርጌ ሰራለውና ለምን እንደምሰራው ጥያቄ ለዛ ነው answer the who is the what question ብዬ ያመጣሁላችሁ። እና ክፍል ሁለት ምናሩ ስለዚህ ነገር ነው ዩቲዩብ ላይ ለምንድን ነው ማላርገው እ እና አንድ ደግሞ አሳያችኋለሁ። ሁለተኛ ስህተት ቁጥር ሁለት ማለት ነው እንደቀድሞ እንዲቀየርባችኋል ኢንን ማረገው ይሄን እንደምታዩት judging your result too easy ስህተታችሁ ማለት ነው። ስህተታችሁ ምንድነው ካላችሁ ስህተታችሁ ገና በቀላሉ YouTube አካውንታችሁን ባንዲ judge ማድረግ ማፍረድ እንዴ አላደኩ ቪዲዮ ለቀኩ እንዴ 0 view ነው ለቀኩ እንዴ 0 view ነው ምንድነው YouTube ያርከም እንዴ ላላችሁ ሰዎች ነው ይህንን ነገር የምነግራችሁ። ዩቲዩብ ላይ እባካችሁ ባንዴ ዩቲዩባችሁን ጃጅ አታርጉ እንዳልኳችሁ ጃጅ አታርጉት። ዩቲዩብ ማንም ሰው እንደዚህ አድርጎ ያቅ ባንዴ ማለት ነው። እንደምታዩት ሆፕ ኢንተርቴንመንት ራሱ ዘፈን የሚለቅ ሆፕ ኢንተርቴንመንት በኢትዮጵያ ውስጥ እሱ ራሱ አንድ ቪዲዮ ከ26k ቪው ነው የሚያገኘው። አንዳንዶቹ ቪዲዮ ፌመስ የሆኑ ቪዲዮዎች ማለት ነው። እና እኔ መላችሁ ባንድ ጃጅ አታርጉ ዩቲዩብ ቻናላችሁ ቀስ በቀስ ታድጋላችሁ። ቀስ በቀስ ሆፕ ኢንተርቴንመንት እንደምሳሌ አርገውንም ባሳያችሁ፣ እኔ ሆፕ ኢንተርቴንመንት የመጀመሪያ ጊዜ ባየሁበት ጊዜ እስከ 283k ሰብስክራይበር ነበረው። አሁን ግን በቅርቡ ይሄ ቪዲዮ ከተሰራ በኋላ ሰብስክራይበሩን በማይበት ጊዜ ሚሊየን አልፏል። ቢሊየን አላልኳችሁም፣ 1 ሚሊየን ምናምን ነበር። እና እዩት እስቲ አሁን ሆፕ ኢንተርቴንመንት ቢያንስ በሁለት ቀን በሶስት ቀን አንድ ቪዲዮ ይለቃል። እና ከዚህ በፊት ክፍል አንድንም ማየት ትችላላችሁ፣ እንዴት ዩቲዩብ ላይ አለማደግ ስህተታችሁ። የዛሬ የነገርኳችሁ ዩቲዩብ ላይ እባካችሁ ባንዴ ውጤት አትጠብቁ። ባንዴ ማንም ሰው ውጤት አግኝቶ ያውቃል። አንዳንድ ቢግ ዩቲዩበሮች ካያችሁ እንደ ለምሳሌ ልንገራችሁ ቲንክ ሚዲያ ምናምን ካያችሁ፣ ቲንክ ሚዲያ ዩቲዩብ ላይ ያደገው በ5-6 ዓመት ሰርቶ ነው። 6 ዓመት ማለት ነው፣ በከባድ ጊዜ ነበር ያደገው። እና ይሄንም የሱን አባባል ይችላችሁ እየተረጎምኩኝ ነው የነገርኳችሁ። እና ሁለተኛ ስቴፕ ወይም ክፍል ሁለት ራሳችሁን ጠይቁ answer yourself the who in the what question የሚለውን ጠይቁ። በሁለተኛ ደግሞ do not judge your YouTube account too easy የሚለውን ነገር እንግሊዘኛ አፈጣጠንክብ እንዳትሉ። እና ራሳችሁን ጠይቁ አካውንታችሁን ቶሎ ጃጅ አታርጉ። ለምን አላደግኩም ቶሎ ብላችሁ ጃጅ አታርጉ። እና ይህ ክሬቲቭ ስቱዲዮ ነው፣ እናንተን ለማስተማር ነው እዚህ ይዘንላችሁ የመጣናችሁ። ይሄ ክፍል አንድ ነው። ክፍል ሁለት በፕሌይሊስት አስቀምጠንላችኋል ከታች እንደምታዩት። ሙሉ ቪዲዮን ተከታተሉት። ይህ ማቴዎስ ጌምስ ነው። ከወደዳችሁት ላይክ ሰብስክራይብ ምናምን እያረጋችሁ ሰብስክራይብ ማድረግ ይችን እየነካችሁ ሰብስክራይብ አድርጉ። የዛሬ ቪዲዮችሁ እንደነገርኳቸው ይህንን ይመስል ነበር። ከወደዳችሁት እንደሁል ጊዜውም ፒፕል ኦፍ ኤርስ ቻው፣ በሌላ ቪዲዮ እንገናኛለን። Ciao, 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 ciao.